İşte hem de Naiman esaslı vurgun yapmış. Ağın Naiman ne? Vannin yağın mütte takabülü halli. እንኳን ደስ ያላችሁ ወታደሮች ስናድነው የነበረው ሀብት ካሰብነውም በላይ ትልቅ ነው ወናውላ ትርጉት ባይ ምንድነው ትርጉት ባይ ይህ ወካርዋንላርን አርታስ ይህ የካራቫኑ ካርታ የናይማን ካራቫኖችን ኮንዶ የናይማን ካራቫኖች ያሉበትን ስፍራ ያሳያል በቀላሉ እናገኛቸዋለን ምክንያቱም ይህን ስላገኘን ሁሉንም እናጠፋቸዋለን ሄይ ማሻአላ በል ንገረኝ ትርጉት ባይ ከአላህ አንድ ፈለግን እርሱ ሁለት ሰጠኝ በጣም ያሳዝናል ኩታን ቱርጉት ባይ ለናይማን ካር የተሰራ ቀሚስ እንውሰድለታ ቢያንስ በእርግጥም ቦራን በእርግጥም አትበቀለት ትለኝ ነው አይደለም አማ በይም ግን ባይም ሀር ለወንዶች ሀራም አይደለም እንዴ? አዎ ነው እንጂ ለአረመኔው ናይማን አይደለም ሀራምነቱ። ናይማንን እንዲ ዩሬ ያናር ናሳታ የናይማን ልብ አሁን ይነዳል። ምን አጥፍቼ ነው ይላል። ኦስማን በይ ነው ይነ ይስተምሽ በትክክል የኦስማን በይ እቅድ ሰርቷል። ግን የገና ጅማሩ ነው። ገና ግማሽ መንገዱም ላይ አልደረስንም። ሸቀጦቹን እንመድባቸዋለን በህዝቡ መሀል እናከፋፍላቸዋለን። አይዲ ግዳርስ አባሩን ነይ ሶጉት Neredeydin? Arafer Kbayndir. Yeti ne berk? Bağışlayın Valide Sultan Hazretleri. Yıkar targillan yet Allah o Valide Sultan. Tıkıkkılleş. Nega gönünde mütevki olur. Ticaretimden uzak kalmıştım. Lanik TV'ye rejim gizli arka zirak abiye ne bere? Dükkanlarımız... Su koçenin namere bro çenim ayet ne bere beyni? Yarınımız meçhul. Bir bakmışsınız Osman Bey... Nega gönünde mi gitme çoğun ne okum? Manalbatım Osman Bey yosisini yonel. Nam su koçenin namere bro çenim yapar. ሊያወድም ይችላል አያደርግም ብለሽ ያደርጋል አያደርግም ባይንደር ጋይሮ ኦስማን በይ ላይ አይነ ተራፍታየስ አሁን ከኦስማን በይ ጋር በአንድ በኩል ነኝ ብዙ ባተረፍክ ቁጥር እርሱም ብዙ ያተርፋል ስለ ሁሉም ነገር የተሻለውን አንቺ ታውቂያለሽ ዛሬም እንደተለመደው ትክክል ነሽ ቫሊዴ ሱልጣን ግን የወደፊቱን የሚያውቀው አላህ ብቻ ነው እኛ ከአፍታ በፊት እኮ ኦስማን በይ ጋር ጥላቶች ነበር ግን ዛሬ ግን እንዳልኩት የተሻለውን አንቺ ታውቂያለሽ ዶስቱስ ዳርሰንስ ዶስቱስ ወዳጆች ነን ካልሽ እንግዳውስ ወዳጆች ነን ጥላቶች ነን ካልሽም ሰይፌን ስለለው ናይማን ሳደጀ ኦክታም በይን ቦይኑ አልማይ ናይማን የኦክታም በይን ጭንቅላት ብቻ አይደለም የሚቀስፈው እኮ ባይንዴር ከናይማን ጋር ካበርን መላው ቱርክሜኖችን እናጠለን ኦስማን በይን ያንዳ ወርሳ ከኦስማን በይ ጋር ካበርን የቱርክሜኖችን ልብ እናገኛለን እንደዚሁም ናይማንን ከርዚ ግዛት ላይ የምናስወግድበት እድልም ይኖረናል የተከበረችው ቫሊዴ ሱልጣን ኦስማን በይ ታላቁ ናይማንን ማን ሆኖ ነው የሚያሸንፈው እኛ ከርሷ አጠገብ ቆመን ሳለ ይነደ ሲዝ ቢልርስነስ ቢሆንም አሁንም የተሻለውን አንቺልሽ የምታውቂው ነገር ግን እኔ ስለወርቆ ለማወቅ በጣም ጓጉቻለሁ ኦስማን በይ ከሌሎቹ ሽማ